ምናልባት በዚህ ጉባኤ ውስጥም ባለም ዙሪያ ሆናችሁ ስለ ኢትዮጵያ ወቅታዊ ጉዳይ ኢትዮጵያ ስላለችበት ሁኔታ እግዚአብሔር ሰዎች ለምን ነው ማይናገሩት እንትሉ ካላችሁ እግዚአብሔር ሳይናገረን ቀርቶ አይደለም። የሚሰማ ካለ እግዚአብሔር በዘመናት መካከል ይናገራል። የኔ ትንቢታዊ አገልግሎቴ ለአንድ ግለሰብ የግለሰብን ስልክ ቁጥርና ስም ሚስጥሩን መግለጥ ብቻ አይደለም። ስፔሻሊ እዚህ ቤተ ክርስቲያን አገልጋዮችና ቅዱሳን ታጋላችሁ። በአገር አቀፍ ደረጃ በዓለም አቀፍ ደረጃ ብዙ ጊዜ እግዚአብሔር በተደጋጋሚ የተለያየ አይነት ነገር ተናግሮኝ ሆኖ አይታቸዋል። ምስክሮች ናቸው። እስቲ ምስክሮች ይሆናል። ነገሩት እግዚአብሔር ሁሉ ጊዜ ይናገራል በሎትስ ግን ሰሚ ይፈልጋል በሎትስ እግዚአብሔር ዝም ብሎ አያውቅም በሎትስ ማሽም እግዚአብሔር በዘመናት መካከል ዝም ብሎ አያውቅም ግን እኔ አንድ መልእክት አለኝ የእግዚአብሔርን ድምጽ የእግዚአብሔርን ፍቃድ ማወቅም ይፈልጉ ከሆነ ጋጂዩም ፓርቲ ተቃዋሚውም ፓርቲ ጠርተውኝ ያሉበት ቦታ ድረስ የእግዚአብሔር ፍቃድ ምንድነው ብለው ከጠየቁኝ ያንዳንዱ ነገር ለነግራቸው ነው ዝግጁ ነኝ ግን አንድ መልእክት አለኝ የኢትዮጵያ እንባ የሚታበስበት ዘመን መጥቷል አንድ መልእክት አለኝ የኢትዮጵያ ጨለማ ለዘላለም የሚገፈፍበት ዘመን መጥቷል ቁጭ በሉ እግዚአብሔር እንደዚህ ብሎ ተናገረኝ ለኢትዮጵያውያን ከዙፋኔ ከማድሪያ የምወርድበት ጊዜ ደርሷል አለ ለኢትዮጵያ ህዝብ የተናገርኩትን ቃል የምፈጽምበት ጊዜ ደርሷል አለ በአንዳንድ ቦታ በኢትዮጵያ አራቱ ማጣጫ ትንሽ ልብ የሚያርድ የሚያሳዝንና የሚያስደነግጥ ነገር ታያላችሁ ትሰማላችሁ አትፍሩ አትደንግጡ እግዚአብሔር በስራ ላይ ነው ጨብጡትና እግዚአብሔር በስራ ላይ ነው በሉስ አ እግዚአብሔር በስራ ላይ ነው ለኢትዮጵያ የጨለማዋ ጊዜ በጣም ውስን አመታት ነው እግዚአብሔር ያሳየኝ ከዛ በኋላ በኢትዮጵያ ምድር ላይ ጨለም ለዘላለም ሲበራ እግዚአብሔር አሳይቶኛል እግዚአብሔር ሚገርም አይነት ነገር አሳየኝ በተለይ ለኢትዮጵያ አስቸጋሪ ጊዜ የሚባለው ከ3 እና እስከ 10 አመታት የምታክል ጊዜ ናት ከዛ በኋላ በኢትዮጵያ ምድር ላይ አስገራሚና አስደናቂ ተላላቅ እግዚአብሔር ሰዎች ይነሳሉ በኢትዮጵያ ምድር ላይ ተደብቆ ያሉ ማዕድኖች በሙሉ ከተሰወሩበት ቦታ የከበሩ ዕቃዎች ወርቆች ነዳጆች ከየአቅጣጫው መከለጥ ይጀምራሉ ኢትዮጵያ አትከፋፈልም ኢትዮጵያ አትበታተንም ኢትዮጵያ አትፈርስም ኢትዮጵያን እግዚአብሔር አንድ ያደርጋታል ኢትዮጵያ የእግዚአብሔር የቃል ክዳን ምድር ናት ስጩና ኢትዮጵያ የእግዚአብሔር የቃል ክዳን ምድር ናት ማለት ነው ስለ ኢትዮጵያ እግዚአብሔር እኔ ዋጋለሁ ብሎኛል ስለ ኢትዮጵያ እኔ እነሳለሁ ብሎኛል ሁሉን ነገር አድሰዋለሁ ቀይረዋለሁ ወደ አዲስ ምዕራፍ አስገባቸዋለሁ ይለኛል እግዚአብሔር ትልቅ ነው ለእግዚአብሔር ክብር አጨብጭቡለት ቁጭ በሉ ስለዚህ አይ አም ሬዲ እኔ ዝግጁ ነኝ ስለ ገዢው መንግስት ለመናገር ምን እንደሚሆን ስለሚሆን ስለ እያንዳንዷ ነገር እዚ ዲቴል እሱ ሚስተር ብቻ አይደለም እግዚአብሔር የሚገልጥልን ስለ ያንዳንዷ ነገር የሚናገር አምላክ ነው ነገሩት እግዚአብሔር ሁሉ ጊዜ ይናገራል በሉስ እግዚአብሔር ዝም ብሎ አያውቅም በሉስ ጨብጡትና እግዚአብሔር በስራ ላይ ነው ሰልፉ የእግዚአብሔር ነው በሉስ ስለ ኢትዮጵያ እግዚአብሔር ይዋጋል በሉስ የኢትዮጵያውያን እንባ ይታበሳል በሉስ ከኢትዮጵያ ጨለማ ለዘላለም ይገፈፋል በሉስ እንደ እግዚአብሔር ፍቃድ ያልሆነ የትኛውም የከፋተን አሰራር በኢየሱስ ክርስቶስም ስልጣን ቀልቅየዋለሁ እግዚአብሔር ስራውን እየሰራ ነው እግዚአብሔር ፍቃዱን እየፈጸመ ነው እኔ አንድ ነገር ብቻ ነው የሚያሳዝነኝ እግዚአብሔር በሚሰራበት ጊዜ ውስጥ ሰይጣን ሾልኮ የሰውን ነፍሳት የሚያጠፋው ሰውን የሚገለው የሰው ደም የሚፈሰው እሱ ነው የሚያንገበግበኝ እኔ ኢትዮጵያዊ ነኝ አገሬን ወዳለሁ ህዝቤን ወዳለሁ ኢየሱስ ጌታ ነው ጥቁር በመሆኔ መኮራለሁ አሜን አፍሪካዊ ነኝ ሃሌሉያ ኢትዮጵያዊ በመሆኔ መኮራለሁ ስለዚህ ለኢትዮጵያ ሁሉ ጊዜ እጸልያለሁ
ስለዚህ አንዱ ወገኔ ሲጎዳ ነው ያዝናል ከዛ ባሻገር እግዚአብሔር ግን በስራ ላይ ጨብጦትና ነገሩት እግዚአብሔር በስራ ላይ ነው በሉስ